ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 10 ምግብ ማዘዝ ቁጥር 2 ጂ ጂ ጂ ትርጉም ስንት ወይ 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 ትርጉም ሰው የሚለውን ቃል በአክብሮት የሚገልጽ የመጠን መለኪያ ቃል ጻይዳን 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 ትርጉም ሜኑ ወይም የምግብ አይነት ከነዋጋው የሚገልጽ ፉውዩን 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 ትርጉም ዌይተር ወይም አስተናጋጅ ላይ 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 ትርጉም መምጣት ያው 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 ትርጉም መፈለግ ጁሮ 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 ትርጉም የአሳማ ስጋ ያንሮ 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 ትርጉም የበግ ስጋ ሹጻይ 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 ትርጉም አትክልት ታንግ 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 ትርጉም ሾርባ ጂዳን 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 ትርጉም እንቁላል የዶሮ እንቁላል ዳንጋው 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 ትርጉም ኬክ ዮ ዮ ዮ ትርጉም አለ ወይም መኖር ሜዮ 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 ትርጉም የለም ስለ ምግብ ማዘዝ አሁን ትንሽ አስፍተን እንማራለን ያለፉት ምዕራፎች ውስጥ ስለ ቁጥሮችና ስለ መጠን መለኪያ ቃላት ተምረን ነበር አሁን ሁሉንም አጣምረን ምግብ ቤት ገብተን የተለያዩ ምግቦችን ከነመጠናቸው እናዛለን ልክ አንድ ሬስቶራንት እንደገቡ አስተናጋጇ ኒሃው ጂቬ ትሎታለች ኒሃው ጂቬ ጂ ማለት ስንት እንደማለት ነው ነገር ግን ቁጥሩ አነስ ላለ ነገር ነው ይሄንን ቃል የምንጠቀመው ለምሳሌ ኳስ ጨዋታ ለማየት ስታዲየም የተሰበሰበውን ሰው ስንት ነው ለማለት ይሄንን አባባል አንጠቀምም ሬስቶራንት ሲሄዱ ግን ብዙ ጊዜ ከአስር ሰው በላይ አስከትለው አይሄዱም ስለዚህ አስተናጋጇ ጂዌ ማለቷ ስንት ሰው አብሮት አሉ እንደማለት ነው ወይ ልክ እንደ ገ የመጠን መለኪያ ሲሆን ነገር ግን አክብሮትን ይገልጻል ሶስት ሰዎች ከሆናችሁ አስተናጋጇን ሳንገረን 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 ብለው ሊመልሱላት ይችላሉ እንደምታስታውሱት ገ የመጠን መለኪያ ቃል ነው መቀመጫዎትን ከያዙ በኋላ ሜኑ እንዲመጣሎት ለመጠየቅ ጻይዳን ይላሉ ጻይዳን በነገራችን ላይ ጻይ ማለት ምግብ ማለት ነው ለምሳሌ የቻይና ምግብ ለማለት ከፈለጉ ጮንጎ ጻይ ጮንጎ ጻይ ማለት ይችላሉ የአበሻ ምግብ ለማለት ደግሞ አይሳይ ጻይ አይሳይ ጻይ አይሳይ ጻይ እንላለን ሜኑን አይተው ምግቡን ከመረጡ በኋላ ዌይተሩን ወይም አስተናጋጁን ለመጥራት ፉውዩን ማለት ይችላሉ ፉውዩን ቻይናውያን
ይህንን ቃል ሲናገሩ ትንሽ ፈጠን አድርገው ስለሆነ ፉየን ያሉ ይመስላሉ። ፉየን የመረጡት የምግብ አይነት ሁለት በበግ ስጋ የተሰራ ሾርባ ከሆነ ላይ 2 ያንሮው ታንግ ላይ 2 ያንሮው ታንግ ማለት ይችላሉ። ላይ መምጣት ማለት ነው። ስለዚህ ሾርባ ይምጣልኝ እንደማለት ነው። አንድ መረዳት ያለበት ነገር አለ። ላይ የምትለዋን ቃል ሰውንም ና ለማለት እንጠቀምባታለን። እስቲ በቻይንኛ አንተ ና እንዴት እንደሚባል እስቲ ገምቱ። ኒ ላይ ካላችሁ በትክክል መልሳችኋል። ኒ ላይ የቻይንኛ ቋንቋ ውስጥ አንድ በጣም አስፈላጊ የሆነ ቃል አለ። እሱም ያው የሚባለው ቃል ነው። ያው ማለት መፈለግ እንደማለት ነው። አሁን ምግብ በሚያዙበት ጊዜ የአሳ ማስጋ እንደማይፈልጉ ለመናገር ወ不要豬肉 ማለት ይችላሉ። ወ不要豬肉 እንደምታውቁት ቡ አፍራሽ ቃል ስለሆነች አልፈልግም ለማለት እንጠቀምባታለን። ምግብ ወተን ካዘዙ በኋላ አስተናጋጁ ኒመያ ኸ什麼 ሊሎት ይችላል። እስቲ ይህ አረፍተ ነገር ምን ማለት እንደሆነ ገምቱ። ምን መጠጣት ትፈልጋላችሁ ማለት ነው። እንደምታስታውሱት ኸ ማለት መጠጣት ሲሆን 什麼 ማለት ደግሞ ምን ማለት ነው። ምግቦትን ተመግበው ከጨረሱ በኋላ ኬክ መብላት ፈልገው ይሆናል። ሬስቶራንቱ ኬክ ይኖረው አይኖረው ግን አያውቁም። ስለዚህ "有蛋糕吗?" ብለው መጠየቅ ይችላሉ። "有蛋糕吗?" "有" ማለት መኖር ወይም መገኘት እንደማለት ነው። ለምሳሌ መጸዳጃ ቤት ገብተው አንድ የተዘጋ በር ካለና ሰው መኖሩን ወይም አለመኖሩን ለማወቅ ከፈለጉ "有人吗?" ብለው መጠየቅ ይችላሉ። እንደምታስታውሱት "人" ማለት ሰው ማለት ነው። ስለዚህ "有人吗?" ስንል ሰው አለ ወይ ብሎ እንደመጠየቅ ነው። አሁን ወደ ኬካችን እንመለስ። "有蛋糕吗?" ማለት ኬክ አለ ወይ እንደማለት ነው። ኬክ በቻይንኛ "蛋糕" ነው። "蛋糕" ልብ ብላችሁ ከሆነ የዶሮ እንቁላል ለማለት የምንጠቀምበት ቃል "鸡蛋" ነው። ኬክ በሚለው ቃል ውስጥና የዶሮ እንቁላል የሚለው ቃል ውስጥ "蛋" የምትባለዋ ካራክተር አለች። "蛋" ያው ኬክ ከእንቁላል እንደሚሰራ የሚያመለክት ነው። ቻይናውያን የዳክዬንና የቆቅን እንቁላልንም ስለሚመገቡ ነው "鸡蛋" ያሉ እንቁላሉ ከዶሮ እንደመጣ የሚያመለክቱት። እንደምታስታውሱት "鸡" ማለት ዶሮ ማለት ነው። ኬክ ካለ አስተናጋጁ በቀላሉ "ዮ" ብሎ ሊመልስላችሁ ይችላል። "ዮ" ሶስት ኬኮች ከፈለጉ "来三个蛋糕" ማለት ይችላሉ። ኬክ ከሌለ አስተናጋጁ ምን ይሊሆን? መልሱ "没有" ነው። "没有" "没" እንደ "不" አፍራሽ ቃል ነው። ያለፈው ጊዜ ሬስቶራንት ገብተው ተመግበው ከጨረሱ በኋላ ሂሳብ ለመጠየቅ ከፈለጉ ምን ማለት እንዳለበት ተምረን ነበር። "买单" እንላለን። ስለዚህ ምግቦትን በልተው ከጨረሱ በኋላ ሂሳብ እንዲመጣሉት ከፈለጉ "服务员, 买单" ብለው አስተናጋጁን መንገር ይችላሉ።